ቶኪዮ ጃፓን ነው ቶኪዮ ላይ እና ጃፓን ላይ ብዙ ነገር አርግ ያለው ኦሮ የሚባል ከተማ ጎብኝች ያለው ኤግዚቢሽኑ ተሳትፍ ያለው ብዙ ኮፍሾፖች ቡና የሚቆሉ ሰዎች አግኝቻለሁ ስለ ምግባቸው ስለ ባህላቸው የተወሰነ ነገር እንማራለን ዴቪድ ከሚባል ኢትዮጵያዊ ደግሞ ቡና አምትቶ እዚህ ከሚሸጥ ጥሩ ብዝነስ ላይ እየሰራ ካለ ደግሞ ከእሱ ጋር አጭር የሆነ ኢንተርቪው አርግ ያለው ፕሮግራሙ ተከታተሉት ሀሳባችሁን አስቀምጡ ለንከታች መልካም ጊዜ ወደላችሁ ትልቅ የሆነ የኮፊ ኤግዚቢሽን ላይ ተሳትፈ ነበረ ጃፓን እና ስለ ኮፊ ኤግዚቢሽን ስኪን ኪን ገረን ያ የኮፌ ኤግዚቢሽኑ ኤስጂ ይባላል ስፔሻሊቲ ኮፊ አሶሲሽን ጃፓን ይመስለኛል እና ብዙ ኢትዮጵያውያን ተሳትፈዋል አቤ ጅ ታ ሌላም የቡና ሀገራት ሲሳትፉበታል እዛ ላይ ቡናን የሚያቀርቡ የቡና እውቃዎችን የሚያቀርቡ ተሳትፎ ነበረ ሰላም መሪዎች እንዴናችሁ ዛሬ አጠራ ያለ ቆይታ ከዳዊት ግርማ ጋር እናረጋለን ዳዊት ግርማ በጃፓን ውስጥ በቡና ብዝነስ ላይ ነው የሚሰራው ከኢትዮጵያ ቡናዎችን እየገዛ እዚህ ያከፋፍላል ለሚቆሉ ሰዎች ከሱ ጋር ያደረግነውን አጠራ ያለ ቆይታ አብራችሁን አሳልፉ እንኳን እንደናመጣ ደይፍ ትና እንኳን እንደናቆይ ስላገኘው በጣም ደስሎኛት ንዩ በጣም ቤቭ አንድ ጃፓን ላይ አሁን ጥሩ ስራ በቡና እየሰራ ያለፈው እና የኢትዮጵያን ቡና ደግሞ በሰፊው እያስተዋወቅ አሁን የምንገኘው ቶኪዮ ውስጥ ኦፊስ ውስጥ ነው እና እንዴት ወደ ጃፓን መጣ ወል በመጀመሪያ የመሪ ተከታታዮች ይህን እድል አግንጄ እናንተ ፊት መቅረፍ ስለቻልኩ በጣም አመሰግናለው እኔ ወደ ጃፓን ሀገር የመጣውት ቱ ነው 2008 በፈረንጆች አቆጣጠር ኦልሞስት 16 ዓመት ያህል ወደ ጃፓን ሀገር ኖር ያለው መጀመሪያ አካባቢ ኢትዮጵያ ያለው ቡና ላይ አልነበረም ያው ልጅ እያለው ከቡና ጋር እርሻ አካባቢ ላይ ግንኙነት ነበረኝ ግን ጃፓን ከመጣው በኋላ ነው ወደ ቡና ቢዝነስ ውስጥ የገባሁት እና መጀመሪያ የመጣውበት ኬስ ሌላ ሚዲያ ላይ ነበረ ሰራ ነበረው እና ኢትዮጵያም ያው የሚዲያ ፕሮዳክሽን ላይ በስፋት ጀማሪዎች ነን ማለት ይቻላል የመጀመሪያው የዲጂታል ጀኔሬሽን በቀላሉ ፊልም መስራት የሚቻልበትን ኦፖርቹኒቲዎች ሲጀመሩ በማስተማርም እንደዚሁም የተለያዩ የቴሌቪዥን ድራማዎችን ዶክመንታሪ ፊልሞችን ማስታወቂያዎችን በመስራት አንድ አራት ሶስት አመት ትኩል ምናምን ያህል ኢትዮጵያ ውስጥ የራሴን ስቱዲዮ ስታብሊሽ አድርጌ የሰራ ነበረ በዛ አጋጣሚ በሚዲያ ፐርፐዝ ወደ ጃፓን ሀገር መጣው እዚህ በነበርኩበት ሞመንት የተወሰነ አመትም ያው በዛው ስራ ትንሽ ሰራው ግን ያው ዞሮ ዞሮ ሞር ጃፓን ሀገር መኖር ጃፓን ያገብቼ እዚ ሀገር መኖር በወሳን ታይም ሚዲያው ላይ የምሰራቸው ስራዎች ብዙም ከሀገር ጋር የሚያገናኙ ኬዞች አልነበሩም እና ያንን ሱ ያው እርግጥ በፋይናንስም በምንም ባለው በስታትስ አንጻር የተሻለ ሊሆን ይችላል ግን ሞር እንደ ልጆችን ይሁን ከሀገር ጋር የሚያገናኝ ፕላትፎርም መፍጠር ከምንም በላይ ቫሊ ያለው ብዬ ስለማስብ ከኢትዮጵያ ጋር የሚያገናኝ ለየት ያለ ቢዝነስ ሳስብ ያው ቡና ነው የተሻለ ቅረቤታ ያለው ነገር እና ወደ ቡና ቢዝነስ ውስጥ ነው የገባሁት ከዛ በኋላ እና እርግጥ እጃፓን ሀገር ወደ ቡና ቢዝነስ ውስጥ ለመግባት እንደዚህ ዚ አይደለም። በጣም ትላልቅ ካምፓኒዎች ናቸው ቡና የሚሰሩት ወል ኦርጋናይዝድ ናቸው በጣም ፕሮፌሽናልዝም በጣም ጃፓን ሀገር ያለ ነው ግን ያውን እንዳልኩህ ቡና በጣም ፕሮፌሽናል ሆኖ የሚሰራበት አገር ጃፓን በመሆኑ እኔ ትንሽ እያለው ማስበው ማለት ግብርና አዚ ነው ገበሬ ሆነ ኢትዮጵያ ውስጥ ያለው ኢሜጅ በቃ የራስን ኑሮ ሰርቫይቭ ማድረግ ማትችል ልጅን አሳደገ ወይ ዶክተር ለማድረግ ወይም ደግሞ የሆነ የተሻለ በኤዱኬሽናል ባክግራንድ ደቨሎፕ አድርገ የተሻለ ደረጃ ላይ እንዲደርስ ነው እንድልምሰጠው እንጂ የምታመቻችለት እንጂ ገበሬ ሆኖ ጠንካራ ገበሬ ሆኖ የተሻለ ለሀገርም ለራሱም ህይወቱን ላይፍ ስታተሱን ይቀይራል ብለ አይታሰብም በዛን ዘመን ማለት ነው እና ያየኋቸው ነገሮች ኢትዮጵያ ውስጥ ያየኋቸው ነገሮች ወደ ጃፓን ከመጣ በኋላ ቡና ማለት ለጃፓኖች ምን እንደሆነ በጃፓን ሀገር ውስጥ ቡናን የሚሰሩ ሰዎች ምን ያህል ከቡና ጋር ኢንቴግሬትድ ሆኖ ሀይሊ ፕሮፌሽናል እንደሆኑ ስረዳ እኔም በጣም እውቀቱን ለመገቤት ፍላጎት አደረብን ከዛ ቡና ትምህርት ቤት ገባው ቡና በደንብ ተማርኩኝ የጀመርከው ቡና መጀመሪያ አውርተን ነበረና ከኮፍ ሾፕ ነው ኮፍ ሾፑን እንዴት ጀመርከው ለምንስ የኮፍ ሾፑን ስራ አቁመ ወደ ቡና ኢምፖርት እያደረጉ ጃፓን ውስጥ ወደማካፋፈል እንዴት ገባ ወል መጀመሪያ ላይ ያው እንዳልኩ ጃፓን ትምህርት ቤት ገባው ጃፓን ትምህርት ቤት ገብቼ የቡና ማለት አዎ የቡና ትምህርት ቤት ገብቼ ያው እንዳልኩ መጀመሪያ የቋንቋ ትምህርት ቤት ነው በደንብ ቋንቋቸውን ካልቸራቸውን የሆነ ነገር አዳት ስራ መስራት አትችልም ምክንያቱም ጃፓን ማለት ደሴት ነው የራሳቸው ካልቸር የራሳቸው ላይፍ ስታይል ያላቸው ሰዎች ናቸው እና እነሱስ ገብተ የራስን ነገር ለማስተዋወቅ በጣም ከባድ ነው እና ወደዛ ሲስተም ለመግባት መጀመሪያ ቋንቋቸው መማር በ ስሬስ አንድ ከዛ በኋላ ቡና ትምህርት ቤት ከተማርኩኝ በኋላ ሰርቪሳቸውንም በደንብ ማወቅ ምክንያቱም ሰርቫ አርገ የቡና ካልቸር ምን እንደሆነ በደንብ ድት የምሰራው ስራ ለማን ነው ምን አይነት ቡና ይፈለጋል የሚለውን ነገር ለማወቅ አስቸጋሪ ነው እና ያደረግኩት ምንድነው የራሴን ኮፊ ሾፕ መጀመሪያ ላይ ስታብሽ ያደረግኩኝ ግን ሳይድ ባይ ሳይድ ነው መጀመሪያ ላይ ድሪም ቢንስ ማይክሮ ሎቶችን በአውሮፕላን እየጫንኩኝ ሽ አቀርብ ነበር ያንም ከማቅረቤ በፊት መጀመሪያ ትረስት ያለውን ሰው የኢትዮጵያ እርሻ ድረሰች የኢትዮጵያን ያለው ቡና አዘገጃጀቱን ቴክኒካል ነገሮችን መጠቅላልና ከሳየው በኋላ ከኔ ላይ መረከብ የጀመረው ካምፓኒ ሞር ኮንፊደንስን እንዲኖረኝ ያደረገ ያው ኮሾፕም ሳይድ ባይ ሳይድ ጀምርኩ ሮስቲንግም ያደረግ ሮስቲ መስራት ጀምር ያው እንዳልኩ እኛ ኢትዮጵያ ዋን ፊፍት የሚሆነው በቡና ኢንዱስትሪ ውስጥ ኦልሞስት አስራ ሚሊዮን ህዝብ በላይ የሚሆነው በቡና ኢንዱስትሪ ውስጥ ላይፉ ቅጥታት ስር ያለው ሰው ነው እኔ ጃፓን ሀገር መትቼ ኮፍሾፕ ብቻ ማድረግ ሌሎችም ብዙ ጃፓኖች ኮፍሾፕ አላቸው ስለዚህ ኮፍሾፕ ይልቅ የተሻለ ፕሮዳክቶችን ከኢትዮጵያ ወደ ጃፓን አምጥቼ ማስተዋወቁ የተሻለ አድቫንቴጅ ይኖራል ሌሎችም ደግሞ ኢትዮጵያ ውስጥ ጠንክረው ለሚሰሩ ሰዎችም ኤንካሬጅመንት ስለሚሆን ቀጥታ ከኮፍሾፕ በተጨማሪ ግሪን ቢንስ ላይ ሞር ሀይሌን መጨመር ጀመርኩ ከዛ ስቴፕ ባይ ስቴፕ ስፔሻል ቲ ቡናዎችን ወደ ቻፓን ሀገር ማስገባት ጀመርኩ ማለት ነው አሁን ለብዙ ትላልቅ የሚቆሉ ድርጅቶች ከኢትዮጵያ ራስህን እያዘጋጀ ከሌላም የኢትዮጵያ ኤክስፖርተሮች ጋር እየሰራ ነው ከእኛ ጋር ከታሜ ጋር ከሌሎችም ኤክስፖርተሮች ጋርና ቲንክ ትልቅ ነገር ይመስለኛል ኢትዮጵያውያን ከኢትዮጵያ ውጭ የተሻለ የቢዝነስ ኦፖርቱኒቲ ሲያገኙ ማየት በጣም ደስ ይለኛል ከዚህ በፊት አሜሪካ ላይ ሌላም እንዳንተ ኢምፖርት እያደረገ ከሚሰራ ሰው ጋር ሳሚ አውርተን ብዙ ነገር ነበር አይ በጣም ኢንትረስቲንግ ይመስለኛል እና ብዙዎቹን አደርጋለሁ። አረጋለው ምንድነው ግን የተማርክበት ምን አየህበት በዚህ ሴክተር ይህንን ስራ ስራ ል እኔ የጀመርኩበት አካባቢ ው እንዳልኩ አሁን ያለው ጀነሬሽን ዝም ብሎ ይሄኛ ቡና ጣፋጭ ነው ጣፋጭ ስለሆነ ብቻ ሁሉጊዜ ሚጣፋጭ ቡና ገዛለው ማለት አደለ ቢ ሮዳት ዚክ የሆነ ስቶሪ ያስፈልጋል እን ያዘጋጀው የሚለው ነገበጣም ወሳይ ነገርናአለ እና ልክ ኔ 205 አካባቢ ቡና ስጀመር ትንሽ አስቸጋሪ ነበር የቡናን ሶርሱን ትረሰብል ለማድረግ በጣም ሁሉም ቡናዎች በኢሴክስ በኩል አልፈው ስለሚመጡ ተገበሬው ላይ ቀጥታ የማግኘት እድል በጣም ጠባብ ነበር እና የዚም ጊዜ ትንሽ ቻሌንጅ ነበር በቃ ጋር ላይ ነበር ትንሽ ቻሌንጅ ነበር ግን በሂደት ያው ቨርቲካል ኢንቴግሬሽን ኢትዮጵያ ውስጥ ከገበሬው ጋር ተገናኝቶ የመግዛት እድል ከተከፈተበት ጊዜ ጀምሮ ግም ወደ እርሻው አካባቢ በመውረድ በደንብ ጥሩ የሚያዘጋጁትን ሰዎች ኢንክሬጅ በማድረግ የተሻለ ዋጋ በመክፈል የእነሱን ቡና ወደ ጃፓን ሀገር ማምጣት ጀመርኩ እና ከዛ ጋር ተያይዘ ጀምሮ ካፕፍክስለዚ ኢትዮጵያ ውስጥ ሲጀመር ለእኔ ትልቅ እንትን ማለት ኢትዮጵያን የተሻል ነው ዋቃ ምክንያቱም እዚ ሀገር ላይ ኢትዮጵያ ቡና በጣም ስታንዳርድ ቤዚክ ቦታ የቡና ዋቃ ስታንዳርድ ብለ የምትገምተው አለ አደለም በቃ የወረደ በቃ ኖርማል ፕራይስ ነው ከሌሎቹ ሀገር ሲነሳጸር ማለት ነው ግን በኳሊቲ ሲታይ ኢትዮጵያ ቡና ከትኛው ሀገር የተሻለ ፖቴንሻል ያለው ቡና ነው የተሻለ ቡናን ለምንድን ነው እንደዚህ ዋጋው ሊወርድ የቻለው ብዙ አፍጠጫ ስሳይ ብራንዲንግ ነው እና የአሻሻት ውስጥ ያሉ ሰዎች ያላቸውን ፕሮዳክት ብራንዲንግ አደርገው የተሻለ ጥራት አስጠብቀው በጥሩ ዋጋ የመሸጥ እድል ከመፍጠር ይልቅ ማርኬቲንጉ ትንሽ የተበሻሸ አይነት አካሄድ ነበረውና ኢትዮጵያ ላይ ካፕ ኦፍ ኤክስለንስ ሲጀመር በጣም ጥሩ ኦፖርቹኒቲ ያለ ከኢትዮጵያ ውስጥ ካሉ ቡናዎች ውስጥ ኮምፒታንት የሆኑ ቡናዎች ፍለፊት መምጣት ጀመሩ እነዛ ሰዎች ደግሞ በአብዛኛው ኢንትረስት ያደረገኝ በጣም አንተ እንዳንተ አይነቱ ተምሮ ታደሰ አለ አንተ አለ ሌሎች ያንግ ጀኔሬሽኖች ተምሩ ተምሮ አሁን ለምሳሌ በኢንጂነሪንግ ነው ግራጅት ያደረገው ግን ገበር የሆኑ ዛርሻው ላይ የሚፈልገውን ቡና በዛ ኳሊቲ ማዘጋጀት መቻሉ ለእኔ በጣም ኢንትረስት ያደረገኝ እንም ዚ ገር እያለው ጃፓኖች ጋር

ያ በጣም ውሽ አደረግ ነበር ኢትዮጵያ ውስጥም እንደዚህ አይነት እውቀት ያላቸው ሰዎች ወደ ቡና መጥተው የተሻለ ፕሮዳክት አድርገው ብራንድ መስራት የሚቻልበት እድል ቢኖር ኢትዮጵያ ውስጥ በጣም ድ ማድረግ ነበር እና ለእኔያ እድል ካፖፍ ኤክስለንሲ እንደነታ እናንተንም ለማግኘት እና አሁን ቻፓን ሀገር ሞር ከጀመረበት ጀምሮ አብረን እየሰራን ያለ ነው አሉ የተባሉ አውትስታንዲንግ ሮስተሮች ኦልሞስት በቃ የታምሩን ቡና እንደ ትልቅ ግብአታቸው አድርገው ነው የሚጠቀሙት እና ከመት እስከ መት ፋን የሚያደርጉ ሰዎችም እየበዙ ነው የመጡት እና ያ ለሀገር ኢሜጅም እንደገና ደግሞ ለብራንዲንግም ትንቅ ቫሊ አለ እና መጀመሪያ ላይ ቡና ላይ ስገባ ሞዴል አድርግ ያየሁት የአሰራ ቴክኒክ ኢትዮጵያ ያለው ታዋቂ የጌሻ ቪሌጅ ኦነር እነራ ሄለና አጃም የሚሰሩት የቡና አሰራር ጥበብ ሪሊ በጣም ኢምፕረስድ ነው ያደረገ ምክንያቱም አገራችን የኛ ያለን ቡና ኦልሞስት ኦል ለየትኛውም ዳሬክሽን የሚመጣ ቡና በስፔሻሊቲ ሌቨል ላይ ሊወጣ የሚችል ኳሊቲ ያለው ቡና ነው ፍሌቨሩ ፍሬግናንሱ አፍተርሞስ በቃ ቦዲ ሁሉ ነገር በደንብ አርግ ክሊር አርገ ከሰራኸው በጣም ሃይ ኳሊቲ የሆነ ቡና ነው ያለን ና በአብዛኛው ኮሜርሻ ኮፊ የተባለ በሀገር አሁን እኔ ሲዳማ ፎር ነው እዚ ላይ ሲዳማ ስፔሻሊቲ የሚባል ነገር አዚ ነው አሁን ላይ ግን ስቴፕ ባይ ይህንን ጀኔሬሽን በልክ ከመሸጥ አገራችን ላይ አሁን ለማለት በልክ ከማስገባት ኳሊቲ ሰርተ የተሻለ ዋጋ ብታደርግ ኢኮኖሚም ያም አረዘምኩት ሌላው አሁን ብዙ ሰዎች አሉ በተለይ መሪን ከጀምርኩ በኋላ ቡናም እንደምሰራ ሲያውቁ በጣም ሪቻውት የሚያረጉ ዩሮፕ ከዩስ ከተለያዩ ሀገራት በተለይ ኢትዮጵያ ቢያን ዲያስቦራዎች ቡና ላይ መስራት እንፈልጋለን እና እኔ ያው ሁሉም ጋር እንትን ማረግ ስለማልችል ረስ ስለማልችል ይሄ ነው ፕላትፎርም እና አንተም አሁን ኒስ ጃፓን እንደ ዲያስፖራ ነው የምትኖረው እና ይሄንን የቢዝነስ አፖርቹኒቲ ተጠቅማ አንደኛ አገር ላይ ያሉ ፕሮዲሰሮችንም ዛቅመሃል ራስም ተጠቅመሃል ያ ትልቅ ነገር ነው እና ግን ለእነዚህ ሰዎች በተለይ ሌላ ሀገር ላሉ ምን ትምክራለ እንዴት መግባት ይችላሉ ቡና ብዝነስ ላይ ኢምፖርት ላይ ይሁን ሮስቲንግ ላይ ይሁን ከምን መጀመር አለባቸው አይ ቲንክ ከአንተ አይነት ሰው ቢሰሙ ነው የሚሻለው ሚመስለኝ ይሄ በጣም ጥሩ ሀሳብ ነው እርግጥ አሁን ከጃፓኖች የተማርኩት ነገር ስኮፓቸውን ያጠባለሁ ኖርማል

እና የፕሮፌሽን ማለት ዝም ብለ ወይ ስለ ተማርክ ብቻ ፕሮፌሽናል ሳይሆን ፕራክቲካ በቃ ጀኒን የሆነ የሚታይ ነገር ሰርተ ማሳይፍ መቻል አለ ያን ስታደርግ ምን ሆናል መሰለ ለምሳሌ ያህል አሁኑ ትልቁ መጀመሪያ ላይ እኔ ቡና ስጀምር በጣም ታፍ ነበር የተለያዩ ኮፊ ፌስቲቫሎች ላይ አቴንድ አረጋለሁ በጣም ብዙ ቢዝነስ ከን የኢትዮጵያዊ ነ እንደኔ ድርም ኢትዮጵያዊ ከሆነ ኮፊ ቢዝነስ ይሰራል ምክንያቱም የኢትዮጵያ ቡና በአለም ላይ ታዋቂ ነው ስለዚህ እስቲ ኢትዮጵያን ቡና ቻፓን ሀገር መሸጥ ይችላሉ ብዬ ነበረ ያሰብኩት ግን ልክ ወደ ስራው ስገባ በተለያዩ ፌስቲቫሎች ላይ ሄጅ የተላለ ካምፓኒዎች የሚሆን ትንንሽ ካምፓኒዎችን እያገኘው ቢዝነስ ካርታ ሰገች የሰጠው ኮሚኒኬት ለማድረግ በሚሞክር ብሳት በጣም ብዙ ካርዶችን ኮሌክት አድጌ ቤ ቢሮ ይገባለው ግን ኮሚኒኬት ለማድረግ ሞክራለሁ ግን አንተ ሪኮግናይዝ ካልተደረግና በሆነ አቅጣጫ አክሴፕታንስ ካላገኘ በስተቀር እንደ አለም ላይ ማለት የቢዝነስ ካልቸር ሊለያ ይችላል ግን ጃፓን ሀገር ላይ በጣም ስትሪክት ነው በጣም ታፍ ነው የፈለገው አንተ ሶርስ ቢኖርህም የሆነ ጥሩ ነገር ቢኖርህም አንተ ራስን የቻለ ብራንድ ልታስተዋውቅበት ሪኮግኒሽን እስካላገኘህ ድረስ የአንተ ማርኬት ለማግኘት ወይም ደግሞ ማርኬት ለማግኘት በጣም ከባድ ነበር እና እንዳልኩ ስቴፖች አሉ እንዳልኩ በፊት ሚዲያ ላይ ሰራ ነበር

አሁን እኔ ከአስር በላይ ትላልቅ የጃፓን ቴሌቪዥኖች ኔ ኮፕሾፕ ታዋቂ ሰዎች እኔ ኮፕሾፕ ላይ ፕሮግራም የሰሩበት አጋጣሚዎች ጋዜች ጋዜጦች ላይ መጽሄቶች ላይ ነገር ምንድን ነው ሞር ቢዝነስ ቢዝነስ ብቻ ገንዘብ ለማግኘት ብቻ ምንሰራ ከሆነ አስቸጋሪ ነው ቡና ደግሞ ዝም ብሎ እንደ ሸቀጥ ወይም ደግሞ ዝም ብለወደ ነገር አደለም የቻለ ኢቲክስ አለው አንተ መጀመሪያ ቡናን በደንብ መውደድ መቻል አላት በደንብ ወደው ለወደድከው ነገር በጣም የሚያስከፍል ወይም ቢኖር አድርገ አምትች ይህን የበለጠ የፕሮሞሽን በጣም በማስፋት በብር የማይተኩ ብዙ የፕሮሞሽን መካኒዝሞች ከተለያዩ ሚዲያዎች ላይ ኦፈር አግንጭ ያንን በጋዜጣ ላይም

የኢኮኖሚ ሆን ነገር አይደለ እንዴት ጃፓ ነገር ሚሊየንስ ዶላርስ ብዙ ሚሊየንስ የሚያንቀሳቀሱ ካምፓኒዎች ናቸው አንድ ላይ ያደረጉት እና ሞስት ሊ ጃፓ ያሉት ሮስተሮችም ከላሱ ላይ ነው እንጂ ላይ እንዴት ይሆናል ግን እኔ ውስጥ ፓሽን አድርገ ኢትዮጵያ ነኝ ሶርስ አለኝ ራሴን በደንብ አፔር አድርጌ ብራንድ አድርጌ ፕሮሞት ማርኬት ላይክ ለምሳሌ ኮፍሾፕ ስታደረግ የኮፍሾፕ ሽያጭ ቢ ያን ያህል ሳጥማች የቤት ክራይን እና የሰራተኛ ደግሞ ዝኮን ከበር ማድረግ በስቲዎሽን ነው ግን እኔ በቃ በጣም ኩሴት ሬት አደግ ሁሉ ጊዜ አምሮ ላይ የምሰጠው ነገር ሽድ ማድረገው ነገር ምንድን ነው እኔ ኢትዮጵያዊ ነኝ ውጭ ሀገር ዩኒክ ነኝ እንደኔ ኢትዮጵያን ቡና ፕሮሞት ሊያደግ የሚችል አካል የለም የኔን ያህል የኢትዮጵያን ቡና ሊናገር የሚችል ሰው የለም እዚ ሀገር ላይ ስለዚህ ፕሮፌሽናሉን በደንብ ደቨሎፕ ካደረግኩኝ የጃፓን ማርኬት ፊት ማድረግ ይችላል የሚለው ነገር በጣም ዋናው ለቢዝነሴ ይረዳኛል ሁለት ሺ አስራአምስት በፈረንጆቹ ጀመር እዛም በቃ ሙሉ ለሙሉ ገብተ ራሱን ብዝነሱ ችሉ ለአንተም ደግሞ ለመኖር የተረፈው መች ነው ቢካስ ብዙ ሰዎች የሚመስላቸው ያጭንትነውና ጊዜ ፈይጀብል

ግን እዚያ ግ ደግሞ በጣም ኤክስትሪም ፕሮፌሽንን ትረስት ላይ ያደርጉ የሚችሉበት ኬዝ መኖር መቻል አለበት እና አንዱ አንዱን ሲያስተዋውቅ ይሄ እንደዚህ እውቀት እንደዚህ የሚሰራ ሰው ነው ብሎ ሌላው ሲያስተዋውቅ በጣም ሪኮግኒሽን ስታገኝ ነው እዚያ ጋር ቢዝነስ ምሰራው እና መጀመሪያ አካባቢ በጣም ታፍ ነበር ላይ ኮፍሾ ስራ አለ እኔ ውጭ በምሰራው የኮፍሾፔን ቤት ክራይ ሁላ ከበር ማድረግበት አጋጣሚዎች አሉ ምክንያቱም እኔ አንዳንድ ጓደኞች ደግሞ ምን ነው ስራ በጣም የማምር ሚዲያ ላይ በፊት የምሰራው ስራ ነበር እና ያን አርፈ ብሰራ የሚሉበት አጋጣሚ የምትወደውን ፓሽን ስራ ከገንዘብ በላይ ነው ገንዘብ ደግሞ ስሉ ፕሮግረስ የሚመጣ ነው በህይወት ውስጥ ገንዘብ ቫል ያለው እንጂ አንተ የአንተን ላይፍ በቃ ሊያኖር የሚችል የአንተ ውስጥ ያለው ነገር ነው አመለካከት ነው ሊያኖር ነገር ይችላል እንጂ አንተነትን ሙሉ ለሙሉ የሚቀይር እንዳልኩ ኢትዮጵያና ጃፓንን ፕላትፎርም መፍጠር ከምንም በላይ ኢንተረስት አለ የሆነበት ባለቤት የጃፓን አይነች ልጆች ደግሞ የግድ ከኢትዮጵያ ጋር ኮኔክት መደራለቅ አለባቸው ያና ማድረግ ደግሞ የግድ የምትፈጥረውን ነገር ምንድነው ው የሚያገናኝ ህን ላይን ፈጥር ነገ ፕራው ታደረጋለ ባለም ላይ ለምሳሌ ኢትዮጵያ ልትታወቅበት የምችለው ምን አለህ ባል አንድ ቡና ነው አንድ ሩጫ ነው ያው በሂደት እያደገል የሚመጣ ችል ብዙ ነገሮች አሉ ቡና ትጠጣለ በቡና ጥሮጣሚ እንትን ሚን ለማስረዳት የፈለግኩት ነገር ጊዜ ይወስዳል ሁላ ንተ ያደረገው ቢ ከዚህ በፊት እንዳወራ ነው ቢ ሲኦኢን ካፕፍ ክለስ ከመጣም በኋላ ይመስለኛል ከዛ አንድ አመት በፊት ትንሽ ሪኮግኒሽን አግኝተ ያው በሰዎች በዲማንድ ዲማንዶች ደረጃ ሁለትም ደረጃ ሶስትም የሚፈልጉበት አጋጣሚ ያገኝቼ ያው ትንሽ ወደ ኮንቴነር ቢዝነስ የገባት ኤቲን አካባቢ ነው እና በደንብ ተድራጅ ተኪኮፍ ያረከው ከዛ በኋላ ምንሰጠን እዛ በዚህ ሳይድም ባንክ ትንሽ የማግኘት ተፈጠረ ከዛ በኋላ ነው በኮንቴነር በፊት ስ ነው አሁን እኔ ትልቁ የተረዳት ነገር በተለይ ከኢትዮጵያ ውጭ የሰሩ ቡና ባሉ ሰዎች ላይ ብዙ ሰዎች ስለሚጠይቁ የምለ ኮንተንት ያዘጋጀወት በተለይ ውጭ ያሉ ዲያስፖራዎች ቡና በጣም እንጀምራል የሚሉ ሊንክድን ላይ ኢንስታግራም ላይ አሉና ና አንዱ ትልቁ ነገር ካወራቸው ሰዎች የተመርኩት ነገር አንደኛው ነገር ከፍተኛ ፍላጎት በቀላሉ አደለም አሁን ለምሳሌ ለአንተ አምስት ነው የፈጀበ ወር አራት አመት ነው የፈጀብ ምንም ገንዘብ ሳትሰራ ስራው ላይ

ያ ቤዚክ ሮስቲንግ ቤዚክ ብሩዊንግ ቤዚክ ደግሞ የቡና አዘገጃጀት ከእርሻ ጀምሮ እንዴት ይዘጋጃል የሚለውን ነገር ቤዚክ ኖሌጅ ይዘህ እኳን ወደ ቢዝነሱ ብገባ ከዛ በኋላ ቴክኒካል ነገሮችን ሙያተኛ የቀጠር ቢዝነስ ትሩ ከሆነ ሙያተኛ እየቀጠር ልታሳድገ ምችል በትኒታ አንተም አሁን ይኸው ቀጥረ ጃፓናዊያን አብረው እየሰሩ ነው እሱ በጣም አይ ብዙ ሰዎች ሊገቡ የሚሞክሩት በቃ እንት የሚሉት ፍላጎቱ ያላቸው በቃ ቢዝነሱን ብቻ ከመስራት ወር ቡና ላይ መስራት ያበላል ከሚለው ኮንሰፕት ስለሆነ ነው በደንብ እነዚህ ነገሮች ማሳት የፈለግኩት አሁን እዚ ያበላል የሚለው ቃል ትንሽ ሪፎርም አድርግ ፈልጋለሁ ምክንያቱም ብዙ ጊዜ እኛ ካልቸራችን ላይ ይህ ተኝቶ የሚያበላ ነው ወይም ደግሞ ነው የሚባል ነገር እኔ ቡናን እነዛ ብሎ ባያስቡት ጥሩ ነው ምክንያቱም ራሱን የቻለ በቃ ትልቅ ነገር ለሀገራችን ኢኮኖሚ ትልቅ ባል ያለው ነገር ነው ሁለተኛ ደግሞ ቡና ዝም ብሎ ለምሳሌ የተሰራ ፕሮዳክት ቺ ሲኒ ሰራት በኋላ በቃ ሰርቪስ ነው የሚሰጥ እንደፈለግከው ዋጋ አድርገ ብሸጠው ምን ብትለው ነገር ነው የእኛ ግን ገና ቡናን ፕሮዲስ የምናደርግ ሰዎች ነ ከዚህ በኋላ በጣም ብዙ ብራንድ በሆኖ ጥሩ ዋጋ የሚያወጣ ነገር ስለሆነ ዝም ብሎ እንደሸቀት የሚሸጥ ነገር ባይታሰብ ጥሩ ነው እውቀትን ይጠይቃል

እኛ አሁን ትንሽ ትንሽ እየተሞከረ ነው ያለው ገና እድሉ ደግሞ በጣም በጣም ሰፊ ነው አለም ላይ ኢትዮጵያ ሆነ በጣም ከፍተኛ ሁኔታ የሚሸጥበት ሁኔታ ነው ያለው ግን ያን ወደ ፕሮፌሽናሊዝም ብናመጣው ሁላችንንም ይጠቅማል ሁላችንንም የተሻለ ለሀገራችን ይጠቅማል ለኛም ለፐርሰናል ላይፋችንም ሰትስፋ የምታደረግበት ምክንያቱም ውጭ ሀገር ሄደ የሆነ ትልቅ ካምፓኒ ላይ ተቀጥረ ወይም ማይክሮሶፍትን ብንገባ አፕል ላይም የሆነ ነገር ላይ ያው ፕራድ ልታደረግ ትችላለ ዚ ነው መሰራ ምትበች ነገር ትችላለከፍተኛ እውቀት ዞሮ ዞሮ ለመግባት ምዛ ከፍተኛ ውድድር ከፍተኛኮምፕቲሽን ይጠይቃልና ደግሞ ከኮምፕቲሽኖቹ በላይ ደግሞ ፕራድ የሚያደገ ምንድነው የራስን ገሀገርን እያስጠራ እና እኔ በአመት ሁለት ሶስት ጊዜ እርሻ ላይ ነው ማሳልፈው ግማሹን አመት ኢትዮጵያ ነው ማሳልፈው ያን ማራገው ምንድነው ዲፕሌታቸው ወደእንጅክ እርሻው ላይ ነው ማሳልፈው

አቀርባለሁ ከነዛም ቡናዎች ሳቀር እያንዳንዱ ቤዚክ የሆነ ኢንፎርሜሽን ለሮስተሮች አቀርባለሁ በፎቶ በቪዲዮ የተደገፈ አቀርባለሁ ያን ሳቀርብላቸው በቃ አሁን በደንብ ሪኮግኒሽን እየመጣ ያለበት አንዱ ያ ነው ምክንያቱም ኢትዮጵያ ቡና ከሰራ ይቀር ኢትዮጵያን ዳዊት ነው ምናን የሚባል በት ለማድረስ የታርኩ ነው አሁን ያለው እንዳያቸው ሮስተሮቹ ሜዳምጃ ያላቸው ደፉ ግንሽ ጥሩ ቲንክ ሳምንት ነው እዚህ በለ ዞረና በተለይ ሰዎች ጋር በጣም ጥሩ ጊዜ አሳልፈና ለነበረ የሆስቲንግ ታይም ለነበረ ሆስፒታሊቲ በጣም አይ አሁን ሞር መጨመር የምፈልገው ምንድነው አሁን የእናንተ ካምፓኒ በጣም ትልቅ ከምፓኒ ነው አውትስታንዲንግ የሆኑ ቡናዎችን በጣም ያመርታል ኮሜርሻል ጀምሮ እስከ ስፔሻሊቲ ቡና ያመርታል ኤክስፓንድ ማድረግ አለበት አሁን ላይ ደግሞ የጀምራቸው ሰው ቢዩር ኢትዮጵያ ውስጥ ኢትዮጵያውያን ውጭ ትሸጣላችሁ ነው ስለ ቡና ስለ ብሪዊንግ ምንም እውቀት የላችሁም ነው ግን አሁን መጀመሪያ ኢትዮጵያ ውስጥ የሌለ ትራንዲሽን ፕሮሞት ማድረጋቸው ለኔ በጣም ኢንትረስት ነው ያደረገኝ አሁን ደግሞ መሀል ቦሌ ላይ ነው አደለ ድረስ በጣም ያለው ሪሊ እኛ ብራንዳችን ማሳደግ የምንችለው ፕሮፌሽናሊዝም ሞር ወጣት መማር አለባት ብዙ ጊዜ በፊት የነበረው ነጋዴው ነው የሚችለው ገበሬው አደነ አሁን ገበሬው መጠቀም የሚችልበት ፕላትፎርም ፈጠጠ ከዛ በተጨማሪ ሁሉም ከገበሬው ጀምሮ እስከ ቆዩ ድረስ ሁሉም ሀፒነስ ልፈጥር የምንችልበትን ፕላትፎርም መፍጠር የሁላችንም የሚጠበቅ ነው እና የእናንተንም ቢዝነስ በጣም አፕሪሽት አደጋለው የበለጠ ጃፓን ዱካሞ ስቲ እንዲገፈስተስማአይቀርምአይቀርም ሌላ አንድ ነገር ግን እንድትጀምር በጣም ጃፓን የሚመቸኝ በተለይ በጣም የሚገርም ካልቸር አላቸው ከነሱ ከጃፓን እየተማርከው ጀነራል ያለው ካልቸር እና የስራ ካልቸራቸውንም የተወሰነ አንስተ ከዘንዘጋለ ጃፓን ከመጣው በኋላ ያው ለመኖር ምንም ምን ህልም አልነበረኝ ኦፖርቹኒቲዎች የሚሮፍም እድሎች ነበሩ ብዙ እድሎች እንዳልኩ አገር ይኖዳለ ሚዲያ ላይም ስሰራ በጣም ኢትዮጵያ በኋላ ዲስፕሊን የሰው ልጅ ልጅ ከምንም በላይ ትልቅ ማነህ ማነህ አይባልም ትልቅ ሀብታም ሆንክ ለሰው ልጅ የሚሰጠው ባህል ኩሬ ነው የሆነ ቦታ ላይ ሰርፍ ስታደርግ ስትደረግ በእኩል ሌቭል ና ሰርፍ ነው ምትደረግ ያ ከምንም በላይ ትልቅ ባህል ያለው ነገር ነው እኛ ገርም ሰው ማክበር አሁን አሁን ላይ ትንሽ የሆነ ፕላክት የሚያደረግ ባህል ባህላችንን ትንሽ የሚጻረሩ ጉዳዮች ሊኖሩ ይችላሉ ግን በፊት በፊት ጥሩ ጥሩ ባህሎች አሉ ታላቅ ማክበር ባለው ዲስፕሊን መንገድ ኮሚኒኬት መደራረግ አለን ባህል ግን የጃፓኖች ሞር ስትሮንግ ነው ትንሽ አድቫንስ ያደረገላት እርስ በርሳችን ለምንሰራው ነገር ለምንደራረገው ነገር ሞር ፖላይት ስታደርገው ጥሩ ጃፓን ሀገር አንድ ሰው ከአንድ ሰው ማለት የመደባደብ ባህል የለ የፈለገው ሶምቲንግ ሀፕን ቢያደርግ ናይስሬት አውርተ መጨረስ ትችላለ ጥሩ የሚሆን መጥፎ ከሰዎች ጋር ያለን ሪሌሽን ማቋረጥም መቀመጥ በቃ አለመገናኘትን ብትፈልግ ናይስሊ አውርተ መጨረስ ትችላል እና የእነሱ የቋንቋ ዲሲፕሊን የመነጋገር ዲሲፕሊናቸውን ስታይ በጣም ኤክስትሪም ሌትንትን ነው ቢዩቲፉል እና ያ ባህላቸው ነው የማረከኝ በጣም ኢትዮጵያን በጣም ናይስ ፒፕሎች አሉ ብዙ ጓደኞች አሉኝ በቃ ሪሌቲቭ ጃፓን ስንመጣ ሁሉም አፕሪሽት የሚያደርጉት የሚወዱት ጃፓኖችም የኢትዮጵያን ባህል የሚወዱት ነገር ማለት ነገር አለ ያ በጣም ጥሩ ነው ብዬ አስባለሁ ያው ትንሽ ጋፕ ያለው ያው ፐርሶናል ላይፍ ሞር ሲመጣ ወደ ፐርሶናል ላይፍ ይኖራል ሶሻል ኔትወርክ ትንሽ ጋፕ አለ የእኛን ያህል አይሆነው ግን እነሱ በጣም የምንወድላቸው ባህሪ ስፔሻል ስራ ላይ ነው ያ ስራ ደግሞ እንዴት ነው ፐርፌክሽን ታይም ቱ ታይም አፕዴት የሚደረግ ፕሮግረስ ያለው ነገር ላይ ነው ሁልጊዜ ይህን ቡና በዚህ ሌቨል ነው ጣፋጭ ካልክ ያ ብቻ አይደለም ከዛ በላይም ጠጥና ለው ብለው ሁሉ ጊዜ ሪያክት የሚያደረግ እና እኛ ሀገር ትንሽ እንደ ቀል ቀል ላልመስሎ የሚታየ ጣት አይለውም ችግር የለውም በቃ እንደሆነ አርገ እንደቀላል የምናያቸው ነገሮች ብዙ ነገር ሲያበላሽብን የሚታይበት ሁኔታ አለና ሞር ኳሊቲ ላይ ሞር በቃ የምንሰራው ነገር ላይ ትንሽ አድቫንስ እያደረግ ታይምት ታይም ብንሄድ የሆነ የመቀራረብ ፕሮዳክቶችንም የማምረትም ከነሱም ልንማራቸው የሚገቡ ብዙ ጉዳዮች አ በሌላ ሽፎን ካልሰጠነት ሰፊ ነው ሰፊ ነው ያ ንኪ በጣም ዴቭ ፍቀደኛ ስለ ይንን ኢንተርቪ ስለለማድረግ ሆስትም በጣም ንኪ እ ወንድሜ ጃፓን ላይ ስላገኘው በጣም ደስብሎኛል በጣም ብዙ ጓደኞቼ የቡና ፋሚሊ ጃፓን ሀገር መጥተው ጥሩ ጊዜ ያሳልፈናል ከዚህ ከመት ወደ አመት ሞረ ሪሌሽናችን እያቀናከል የበለለተ ኢትዮጵያ ምፖል በጃፓን ሀገር በጃፓን ብቻ አደለም በኤዥያም በአውሮፓ ሞር ሞር ኮኔክሽን ና ኔትወርክ ስንሆን ሞር ማሳደግ እንችላለን እኛ በኢትዮጵያ እኔ በኢትዮጵያ ቡና ፕራውድ አረጋለሁ አንተም ፕራውድ አረጋለን ሁላችንም ፕራውድ አድርገን ሞር ወደ ፕሮፌሽናሊዝም መተር የበለጠ በመላው አለም ላይ ማስታወቅ የምንችልበትን ድል ብንስፈትር ደስ ይለኛል ስለሰተኝ ድል በጣም ምስክ